لك يا لا يا سا يا عصير الدفه لا عصير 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 عبرنا يدقلواچو مشريت لماجي ميلو زفن بتككل لانشي يتواكنا بس سلازي صحوته منن فلتر على نبرو من دزيو نبرتش ايه انت ديكور منامنا تتقم يا انغت حبل قابسكات اطبسني يا غابوي اسو 3 عامت بتجس تطبقو እንዴ አርሲያን ደጋፊ ነው? ወላ ሷም ሹፌር ነው። ምንድን ነው የምታሽከረከረው? ሲኖ። እንዴ? አዲስ አበባ ሄዳ ልትገል ነው ሰዋል። እንተዋወቃለን ወይ ልንባባል በእሁድም በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው ዛሬም እንደወትሮ እንተዋወቃለን ወይ ለነላችሁ ሶስት ጥንዶች እንጀላችሁ መጥቻለሁ እንግዶቻችን እንኳን ደህና መጣችሁ እናንተ እዚህ ጋር በጥቅምት አበባ አበባ ይታየኛል እዛ ጋር እዚህ ጋር ብቻ ብቻ አምራችሁ ነው የመጣችሁት ግን እንኳን ደህና መጣችሁ በጣም ደስ ብሎኛል የተለየ በዓል አለ ዛሬ አለባበሳችሁ በጣም ያምራል ለፕሮግራሙ ድምቀት እንዴ እንዴ ይሰውከኝ አጣው እንዴ ድምቅ ሳረጋችሁልኝ በጣም ነው የምናመሰግነው ስለዚህ መጀመሪያ እናንተ ልትተዋወቁና ከዛ በኋላ ደግሞ እናንተ እንዴት ተዋወቃችሁ ቢለውን ቀጥል አድርገን እንዘማስ ስለዚህ ከግሪን እንጀምራ ህይወት ዛሬው ነው ባላላ እኔ እንደሻው ጸደቀ ባላል አሁን የተዋወቃችሁ በዚህ ቀጥልኝ ህይወት የተዋወቅነው በፌስቡክ ነው ፌስቡክ ላይ ማለት ነው ላከ እኔ ላከ እሺ ከዛስ ከዛን የመለስኩለት በቃ ተዋወቀን አወራን ከዛን ተገናኘን የመጀመሪያ አወራሽዋት የተባባላችሁት ነገር እንዴ? በጣም ቆንጆ የነሽና መታወቅን ይችላልን ነው ያልኳት። እሺ። ከዛ እንደዛ ያያለን አው ከዛ አልቺ ስልክ መቀየር ገባ። እዚ ላይ ግን ያው ሶሻል ሚዲያ ላይ ሰው ሲተዋወቅ አሁን ብዙ ሰው የሚቸገረው እንግዲህ የምሰማው ሰዎች ፎቶ ላይ ሶሻል ሚዲያ ላይ የምናየው ፎቶአቸው ፊልተር በጣም ብዙ አይነት ፊልተሮች አሉ አይደል? ሌላ ሰው እስከምን መስል ድረስ። ስለዚህ እሷ ፎቶ ምንም ፊልተር አልነበረውም እንደዚሁ ነበረች። ባካስተገኛ እንደዛ ነበር አልተጠራጠርክም ግን አንድ አይነት ነው የተለያየ አላየው ያን ስለዚህ ፊልተር አልነበረው አዎ እሺ ስማችሁን እንተዋወቅ እኔ መቅደስ አማረ መቅደስ አማረ ባለቤት በልስቲ አንተነ በልስቲ አንተነ እንዴት ተዋወቃችሁ ከተዋወቅን ቆይተናል አብረን ያደግን ባጭሩ ያንድ ሰፈር ሰዎች ነን ስለዚህ አንድ ሰፈር ስለነበራችሁ ተዋወቃችሁ እንዴት ወደ ትዳር ገባችሁ ያው ወደ ትዳር የገባ ነው አዲስ አበባ መጣለ ስራ ከላገር ነው ተወልደን ያደግነው አብራችሁን የመጣችሁት እኔ ቀደም ብዬ እሺ ከሷ ቤተሰቦች ጋር ያው ጎረቤት ነን ከወንድሞቿ ጋር ደግሞ ጓደኛ ነን ያው ጓደኞቹ አጣበሱኝ ያጋቡኝ ጣበሱኝ አጣበሱኝ አጣበሱኝ ያጋቡኝ እንጂ ጣበሱኝ አጣበሱኝ አይደለም አላውቀው እሺ እናንተ ጋር ሽንታውቅ እመቤት ጌታቸው ባላላም ባላ አማረ ድምጽ ይባላል አማረ ድምጽ ደስ አይልም ስሙ እስቲ ትንሽ በድምጽ የሆነ ነገር በልልና ወይ ሙዚቃ ወይ ግጥም ምንም ነገር የለም አማረ ድምጽ ምልስም ተሰጥቶ ያኔ ስወለድ ነው የዘፈንኩት እንጂ አሁን እሺ ትበልም የዘፈንከው ዘፈን ነበር አልነገሩኝ ሌሎች ወንድሞች ስማቸው ማን ሴቶች ናቸው እሺ ትግስት ድምጽና ሙሉ ድምጽ ይባላል ሙሉ ድምጽና ትግስት ድምጽ ሶስት ናቸው አይ ቆንጆ ቆንጆ ስለሆነ ካባስም ጋር መሄድ ማች የሚያርግሽ እንዴት ነበር የተዋወቃችሁት የተዋወቅ ነው እነሷ ለስራ ሰና ሰንዳፋ በኪም ባላለ ሲኖ ትራክ ሹፌር ነኝ እኔ እሷ የቡና ትሸጥ ነበር እና እዛ እሷ ጋር የሄድኩ እየተጠቀምኩ ነበር ቡና አረፍ ብዬ ማለት በምልልስ በተዋወቅን ከዛ በኋላ እሷም ሹፌር ናት ኧረ እባክህ ምንድን ነው የምታሽከረክ ሲኖ እንዴ በእውነት አ እኔ ግን ስለሲኑ አንድ ነገር ለበለ ዛሬ ሳምንት የሆነ ስራ ልንሰራ ወተን ነበርና አጋጣሚ ሆኖ የሆነ ስንት ስላደረገኝ ሳላነሳው እንዳላልፍ ብዬ ነው ለስራ ወተን መኪናው የሲኖ ትራኩ መኪናው እየመጣ በጣም ክላክስ ያረጋል እና በቃ በጣም ክላክስ ያረግ እየፈራ ነው መጣን ድምጹ እኔ ሌላ መኪና ውስጥ ነበርኩ የኛ ደግሞ የስራ የኢቢኤስ መኪና ደግሞ አብሮን ነበር ከዛ እኛ ወደ ዳር ስንወጣ መኪናው የኛን መኪና የኢቢኤስን መኪና ገጭቶት ነው የቆመውና ምን አስተነገጠኝ እኔ ለአደጋ ሊያጋጥም ይችላል ልጁ ኮረደ በኋላ ብዙ የከፋ ነገር አልገጠመንም ግን ኮረደ በኋላ ፍሬንም ቢብሎይ ነው አለ ያስተነገጠኝ ነገር ያደረገው ጫማ ሲሊፐር ጫማ ነበር ሲሊፐር ጫማ አይደለም ሲኖ ትራክ ለመንዳት እንደኔ እንግዲህ እኛ ምን እንደዳደን መኪና ግን ትንሽ መኪና እንኳን ለመያዝ የሚመከር ነገር አይደለም ምን አይነት ኃላፊነት ባይሰማን ነው እንደዛ አድርገንስ ያንንም ያህል መኪና ይዘን ምን እንደሄደው ብዬ በጣም ያሰብኩ ነበር እንኳን እና እንኳን አነሳው ምን ትላለህ ሲለኝ
እዚህ ጋር የመኪናው ችግር እኮ አይደለም ሲኖ ትራክ በማን ፋብሪኬት ተደርጎ ነው የሚወጣው የሹፌሩ አስተሳሰብና ልምድ ነው የሚፈልገው እንጂ በሲኖ ትራክ ሰው ለመቅጨት መኪና ለመቅጨት አይደለም የመጣው እኮ ርቀትሽን ጠብቀሽ የምትሄጂው የመኪናሽን አቅም ታቂው አንቺ ነሽ ነው ያንን መግባባት መቻል አለብህ መጀመሪያ ምን ያህል ጊዜ ልምድ አለ በስራ ወደ 20 አንተ ረጅም ጊዜ ልምድ ነው ያለ ማለት ነው በጣም ብዙዎቻችን ይመስለኛል እኔ የኛውን ሐሳብ እንደም ብዙ ይጋራዋል ብዬ አስባለሁና ብዙዎቻችን ሲኖ ትራክ የሚባለው መኪና ስናይ ራሱ በጣም ነው የምንፈራው መፍራታችን ጥሩ ነው ለመጠንቀቅ ይረዳናል ግን ደግሞ በዛ ልክ ደግሞ መኪና ነውና ምን አለበት ይሄ ነገር እንትን ቢሰጠው ብዬ ሁሌ ማስበው ነገር እኛ አደጋ አድርሰናል አታቆም እመቤት ምን ያህል ጊዜ ነዳሽ አንድ 3 አመት እሱ ነው ያስተማረኝ እንዴት ነው ግን ትልቅ አይደለም ግን አይከብድም አይከብድም እንደማንኛውም መኪና ነው ፍላጎት እንጂ ብዙም አይከብድም እና የሙሉ ጊዜ ስራሽ አሁን አሁን በወሊድ ምክንያት አቋርጫለሁ እንጂ ሰራ ነበር ሙሉ ጊዜ ሰራ ነበር አዎ ሙሉ ጊዜ ሰራ ነበር እስቲ ከገጠመሽ አንዱን አጫውት ሴት ነሽ ወይ ምናምን ብላ አንዷ ትራፊክ ሻሸን አንስታለሽ ከላይ ያላመነችኝም ነበር ወንድ መስሏት አስቆማሽ ነው አስቆማኝ ይገርም ነው እሺ እንዴት እንደተዋወቃችሁ አንስተናል ግን ምን ያህል ጊዜ እንደሆናችሁ ሁላችሁንም አላነሳንምና የኛ ከተዋወቅን 5 አመታችን ብዙ ግን ገጠመኝ በሷ ብዙ ገጠመኝ ገጥሞኛል እስቲ በእናት አጫውተን ደስ ይለኛል እንስማ አንድ ጊዜ እኔና ሷ ጭነን ወደ ቦሌ እየመጣን ነው ጠጠር እኔ አጠገቧ ነው ያለሁት በዛ ሰዓት ፍተሻ ነበር እየፈተሸ ሰውየው ልዩ ኃይል ነው ሲያያት አንቺ አዲስ አበባ ሄደሽ ሰው ልትገጪ ነው ምናምን ብሎ እሷን ጎተተና ወረደ አንተ ነህ የሰጣህት ብሎ ወደ መኪና ጫነ ለኔ እሷም ከላይ ጫ እሷን ለመኪና ላይ ጫናት እንዴ እኔ ደግሞ የነዳህ ወደ ፖሊስ ጣቢያ ሄድን ከዛ ሄድን እዛ መኪናውን አቆምኩኝ ሁለታችን እዚ መንጃ ፈቃድ ተቀበላት እሷ ምን አረገች እቺ ሴት ልጅ አይደለች እንዴ እንዴት አንተ ለምን ተሰጣ እኔ መንጃ ፈቃድ አልሰጠም አልኩት መንጃ ፈቃድ የሚሰጠው መንገድ ትራንስፖርት ነው አምሮባት ከሰጣ እኔ ሰጣዋት አልሰጣዋት ምን ያረግልሃል አልኩት አጠገብ መሳሪያ ያዘች ሴት አለች አይደል እንዴ ሰዓት ጋር የምትጋፈጥ አልኩት ለምን እሷን አታበረታት ምን አገባ ሁሉ ያያዘ መንጃ ፈቃድ ያያዘ ሁሉ ይነዳን መሰለ እንዴ ምናምን አለ ከዛ ሄደን አቆምንና ካቆምን በኋላ ቁጭ ብለን ኮማንዶር ዋና መጣ ኮማንዶሩ ሲመጣ ምን ሆናችሁ ነው መኪና የነዳች ተገኝታ ነው እቺ አልኩ መንዳት አደጋ ድረሳችሁ ነው አላደረሰንም የነዳች ብቻ ተገኘች አልኩ ሰውየው ጠራው ወደ አንድ ሰዓት ነው ምናምን ቢሆን ቆምን ቁጭ ብለን እዛ እስር ቤቱ ጋር ማለት ነው ከዛ ኮማንደሩ መጣ ጠራ ይቅርታ ብላ ስጣት ለሷ እንዴት ምንም ሳታደረ አዲስ አበባ ሄዳ ልትገል ነው ሰዋል ከዛ በኋላ ይቅርታ ብላ ከፈለክ መክሰስ ትችያለሽ ምናምን አላት ኮማንደሩ ለሷ ማለት ነው ከዛ በኋላ ከአንድ ሰዓት በኋላ ቆይተን ሄድን እንደገና ከዛ አንድ ጊዜ ደግሞ ማዲያ ላይ ናፍጣ የሞላን እሷ የነዳች ነው እንትን ጋቢና ላይ ቁጭ ብላለች እኔ ናፍጣ የሞላው ነው የሆነ ከኮብራ መጣ ወረደና ሰውዬ አንቺን አላደንቅሽ ማለት የሰጠሽ ሰው ነው ማደንቀዋል እንዴት ፈቀደልሽ አዎ ማለት አዎ ለዛ ነው ገጠመኝ አይ ሴቶች ያህል ብቃቱ ካለና ማረጋገጫው ከተገኘ እንኳን ለዛ እናንሳለን ብዬ አላስብም ግን አጋጥሞኝ ስለማያውቅ እኔም ስለገረመኝ ነው ደስ ይላል ግን አንተ የምትሰራውን ስራ ደግሞ እሷ እንድትሰራ መፍቀደ እሷ እንድትሰራ ማረገም ላንተም ትልቅ አክብሮት አለ ከዜሮ ተነስተሽ ነው ወደ 5ኛ መንጃ ፍቃድ ነው የሚያስፈልገው ለዛ አራተኛ መንጃ ፍቃድ ከዜሮ ወደ 4ኛ ደረሽ ወነት ነው ስለዚህ 5 አመት በትዳር ቆይታችኋል ማለት ነው እንደተዋወቃችሁ ወዲያው ነው የተጋባችሁት በቃ ወደ ስራ እሷ መንጃ ፍቃድ ነበራት ስራ አልነበራት የኔ ደግሞ መኪና ስራ ስለነበረ እኔ መኪና እየሰጣዋት ያሳየዋት ሁሉ ሰው ፈለጋት ከዛ በኋላ ጎበዝ ሆነች እንዴ እንድትቀጠር ማለት ከዛ በዛው ቀጠልን እዛ እሷ ሰፈር እጄ ተከራይቼ አብረን መኖር ጀመር እሺ እነ መቅደስ እነ በልስቲ እኛ 8 አመት ሆኖናል በትዳር ያው የኛ መተዋወቅ የለውም ለትዳር መተያየቅ እነ ህይወት 3 አመት በጓደኝነት 3 አመት በፌስቡክ ጓደኝነት ነው ወይስ በአካል አይ በፌስቡክ ተራርቀን ነው እሱ ያለችው አሰላ ነው እኔ ያለሁት እዚህ አዲስ አበባ ነው 3 አመት ሙሉ በፌስቡክ አወራችሁ በፌስቡክ ነው ያወራ ነው በፌስቡክ ሁሉ ባለውለታ ነው ባለውለታችሁ ነው ፌስቡክ እንዴ ስለዚህ 3 አመት በትዳር
አይ ገና አንድ ወራችን ነው በስዳር አ ተቀረለ ካመጣት አንድ ወራ ነው ፈራችሁ እኮ ወደዚህ ራስ ስትገባ እየፈራሽ ነበር አ ለዛ ነው ስለዚህ ያስለመድካት ነው አ እንግዲህ ሙሽሪት ልመጅ ሙሽሪት ልመጅ የሚለው ዘፈን በትክክል አንቺ ነው በቃ ጋብዥሻል እሺ እኔና እናንተ ይሄን ያልከተዋወቅን ደግሞ ሚስቶችን ወደ ውጭ ሸኝና ከባሎች ጋር ቆይታ አድርጋለሁ ምን ይመስላችኋል ተስማማላችሁ እሺ ደስ ይለናል ብላ ነው የወጣችሁ እሺ ሚስቶችን ሸኘን ከእናንተ ጋር ደግሞ ቆይታ ልናደርግ ነው ትዳር እንዴት ነው እሱ 3 አመት በትግስ ጠብቆ እንዴ አርሴናል ደጋፊ ነው የማይሰራ የማንቸስተር ደጋፊ ነው ጽናት ነው ድጇል የአርሴናል ደጋፊዎች ብዙ ጊዜ ታማኝ ናቸው ለትዳር ሲባል ሰምቻለሁ አይደለ ግን እኔ ኳስ አለ የሚሆነት ግን ሲባል ሰምቻለሁ ነኝ እኔ የአርሴናል ደጋፊ እየፈለኩ ነው የዩናይትድ አይ ዩናይትድ ይወላውላል አይደል እኔ እንጃ እኔ ሰማው እኔ የሆነት ነው እንደዚህ ውስጥ እንዳታጣም ይዛኝ አርሴናል ደጋፊ ስለሚጠጡ ሆነ አዎ ማን ነው የምትጠጡ ጓራቸው ሳይ የአርሴናል ደጋፊዎች ወተት ይጠጣሉ በወተት የሚቻል ነው ግን አወዳደቃቸው እሺ ስለዚህ ልምዳችሁን አካፍሉትና እስቲ በልስ አንድ ነገር በሉ ካንተ ካንተ ትንሽ አይደለ ዘለግ ያለ ጊዜ አለ አዎ ዘለግ ያለ ጊዜ ነው የትዳር እድሜው ሳይሆን እድሜም የተወለድኩበት ዘለግ ያለ ነው እንደምታዩኝ አይደለ እሺ ቆንጆ ጨዋታ ነሳ ስንት ሆነክ 36 አመት ሆነክ አዎ ወይ ለያት መስል የሴት ልጅ አባት ነኝ እሰይ ስንት አመት ነው ልጅ አንተ 2 አመት አሁን ጠር ይሟላል ጠር 26 እሺ እና ያው ተዳር ቀደም ስትሉት እንደነበረው ጽናት ይጠይቃል ትግስትም ይጠይቃል ከዚህ በተረፈ ተዳር የግለሰቦቹ ሁለቱ ስምምነት እስከሆነ ድረስ ራሳቸውን መስሎ መቀጠል ነው ተወቃቸውም በመግባባት ከሆነ በቃ ተዳር በጣም ጥሩ ነው ለዚህ ጽናት ይኑርህ ነው የምትለው ጽናት አዎ ሰምታል ከዜሮ ነው የተነሳ ነው እውነት ለመናገር እኔ ዲግሪን ሳልጨርስ ነው ያገባኋት ተማሪ ሆነ እሷ ገና 10ኛ ክፍል ጨርሳ እኔ ገና ዲግሪ ሳልጨርስ ነው ያገባኋት እኔም ዲግሪ ጨርሻለሁ እሷም አሁን በሰኒ ዲግሪዋን ትጨርሳለች ጽናት ይባላል ይሄ ጽናት ትክክለኛ ምሳሌ እሺ አማረስ አማረ ብቻውን ገንጥለሽ ስትጠሪኝ አልወድ አማረ ድምጹ አንተ ተራ ደስ ይለኛል እሺ አማረ ድምጹ ያው እንግዲህ የሁለቱ ስምምነት ነው እንዳለው ቆንጆ ነው ግን ያው እንደ ጊዜ ያለ መሆን ነው ስታጣ መቀያየር ስታገኝ መቀያየር ሳይሆን አንድ አይነት አቋም መሆን መኖር አለበት ተቀያያሪ ጸባይ አይኑር ባይነኝ ከዛ በኋላ አንተው ትፈታዋለህ ማለት ነው ስማማል እሺ እንደሻ ምን ተማርክ ምን ተማርክ ነው አንድ ወር እንዴት ነበር ግበት ዳርቆይ ምን ይመስላል አንድ ወር ለመጀመሪያ ጊዜ ያስፈራ ነበር ከሰውም ሰው እንዴት ዳርቆ ከባር ነው ምናምን ይል ነበር ግን እኔና እሷ ካስገባ ከመጣች ጀምሮ ግን እኔ ደስ የሚል ነገር ነው ያሳለፍኩ ያለሁት በአካል ተገናኝታችሁ ታቃላችሁ ከዛ በፊት አንድ 3 ተገናኝተናል እየመጣች ከዛ በኋላ ግን ቤት ስትገባ በጣም ሌላ ነገር ነው እንደሚያስፈራ ሳይሆን እንደውም በጣም ደስተኛ ነው የሚያደርገው ደስ አለ ከዚህ በላይ እንግዲህ ደስ ይበል እንደሰማሁ ከነሱ ምክረን ወስደሃል መልካም የትዳር ጊዜ አሜን ይሄን ያልከነሰናው ቀጥታ ወደ ጥያቄዎቹ ነው የምገባው የመጀመሪያው ጥያቄ ለባሎች ባለቤት ከሰውነት አካሏ የበለጠ ምንዋን ትንከባከባለች ካንተ ነው የምጀምረው እንደሻ እኔ ጸጉሯን ትንከባከባለች በልስቲ ያው ደካማ ናት እንጂ ሞር ጸጉሯን ነው እሷ የምትንከባከበው ጸጉሯን ነው ደካማ ናት ያልከው ግን ለምን እንደሆነ ትኩረት ብዙ አትሰጥም ኖርማል ነው አትጨነቅም ለማለት አትጨነቅም ይሄ እንትን ዲኮር ምናምን አትጠቀም ግን ዲኮር ማለት ምንኛ ምን ይቀባው ሜካፕ ነው ዲኮር ያልከው ዲኮር ለሌላ ነው ለካ አይ መብት ነው ማለት ትችላለህ ግን ይቅርታ ለቃል አጠቃቀም ሜካፕ ለኔ ምንም ችግር የለብኝም ግን ቢከስ ለስራይ ስለሚያስፈልገኝ ይጠቀማል ስለዚህ ጸጉራ ላይ በሚለው ነው ያዘው አዎ እሺ አማር ጥርሷ ከዛ መሳቅ ነው ደስ የሚለው ደሞ ጥርሷ ንጣቱ እሷ ብቻ ነው ለላ ታብት ሌላ ያለ የኔ እንደምታይኝ ስለዚህ ያንተም የሷም ሀብታቸው የሷ ጥርስ ነው ማለት ነው አዎ በዛ ነው ምን ጽናን ነው ደሞ ፈገግቷ ሲያስደነግጥ የሆነት እኔ ራሴ ወድጄዋለሁ ታንክ ዩ ወደ ሁለተኛው ጥያቄ አልፋለሁ ሁለተኛው ጥያቄ
ባለቤትህን ለመጀመሪያ ጊዜ ምን ጋበዝካት? ፈልስቲ ግብዣ ማለት የሚበላ የሚጠጣ ወይስ እንደፈለክ እንደፈለስ ሷ ስትመጣ ይሄንን ነው ልትል የምትችለው ምትለውን ነገር ማለት ትችላለህ? ያንገት ሀብል ያንገት ሀብል ጋበዝካት? አዎ እሺ ያንገት ሀብል እሺ አማራ ቡና ነው የምትሸጠው የነበረው ቡና ነው የጋበዝኩት የራሷን አዎ እሺ እንደሻ ምሳ ነው የጋበዝኩት እንዴ ምሳማ ምን ምንድን ነው ነው ስፔሲፊክ የጾም ቀን ነበረ ሽሮ ነው የበላሁት ሽሮ ነው የጋበዝካት እሺ የመጨረሻው ጥያቄ ባለቤትህ የምትወደው ድምጻዊ ወይም ድምጻዊት ማን ናት? አስቴር አወቀ። አስቴር አወቀ። ጠይም ዘለግ ያለ የሚለው ነው? ለዚህ ማረግልኛ ነው። ልበለው? እሺ። ጠይም ዘለግ ያለ የሰ ውይ አስቴር እንድትፈር ወረ ልበል። ለራሴ ራስ ዶሬስ አለፍኝ። እሺ በልስቲስ ፍቅር አዲስ ነጋጠው። የፍቅር አዲስ ነጋጠው በማጥናቂላት ምን የሚለው ዘፈኗን ጋበዘች? እኛ እንገባበዝ ሙዚቃ አንዱ ተከፍታለች ግን አረ ምን ነካይ ምናምን የምትል ነገር ሰምቻለሁ። ነው አረ ምን ነካይ ሻይ ያቂው ነገር ድምጻዊ ተማናት ነው እንጂ ምን ደዘፈኑ ለእናንተ ለመጠየቅ ያህል ነው። እንደሻ ያስቴር አስቴር አወቀ። አረ እሺ ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የነሱን ምላሽ ደግሞ እንሰማለን። ሚስቶች እንኳን ደህና መጣችሁ። እንኳን ደህና ቀርሽ። እሺ በቀጣው ለጥያቄው ለለፋ ከዛ ፊት ግን ፍቅራችሁን ተገላለጹልንና አይደል? ይሄ ማስታወሻ የሚቀመጥ ስለሆነ ከአንድ ወር እንጀምር። እሺ እንዴ በጣም ነው ወድክ? እኔም በጣም ወድሻለሁ። አፈርሽ እኔ ከስራ እንደዚህ ላይ ያችኛል። አንተስ እንደሻ? እኔም በጣም ነው ወዳት። ህይወት ሳይሆን ምላት እማ ነው ምላት እማ እድሜና ጤና ይስጥልኝ ነው ማለት። አሜን ብላ ተቀበለች። እንግዲህ ይበሷስም ጮክ ብዬ ብየዋለሁ። እሺ እነ መቅደስ በጣም ነው የምወደው። ሻመት ነው በልስቲ። አሜን በል። እኔም በጣም ነው የምወድሽ የማማዬ እናት። እድሜና ጤና ይስጥልኝ። አሜን። እሺ እና ማረስ የልጆች አባት ሻመት ኑርልኝ። በጣም ነው ወደ በጣም ነው ማከብረ። እግዚአብሔር በጤና ይጠብቀ ያኑር። አሜን በል እንጂ አማራ። አሜን አሜን ይልኩ ነው ነው እዚህ ጋር ተሰማኝም ብዬ እኔም ወድሻለሁ። እመቤት ጌታቸው እንደዚህ አጣምሮ ሻመት ያኑረን። እንግዲህ አሜን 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 አማራ ዲ ከና አባቴ ስላልከኝ አሜን ብዬልሃለሁ። እሺ ወደ ጥያቄዎቹ ቀጥታ አልፋለሁ። የመጀመሪያው ጥያቄ ባለቤት ከሰውነት አካሏ የበለጠ ምንዋን ትንከባከባለች ብለን ነበር? መቤት ጸጉሬን ይሁን ስለይ ጸጉሬን ይሁን መልሱ ናፊ እሺ አሳይልኛ ማር ጥርሷን ያለ ጥርሷን ያለ ምን ያረክሽ እንትንከባከብ እስቲኛ ምን እንስማ? አረ ምንም አላረገም በቃ ምን ብርሽ? አይ እሱን ያላት አንድ ሀብትና እሱን በጣም እንትንከባከበው አለ። ንገራት እንጂ አማራ አላልከኝ? አረ ተወኝ እስቲ። ጥርሷን ያላት በምን በቀልም በምንም በሐዘንም ነው በቃ። አረ ከዚህ በላይ ምን ደረ? እና ጥርስሽ ነበር መልሱ ግን ልክ ነው ብለሽ መጣሽ? ልክ ነው። ያ ፈገግታሽም ያምራል ደግሞ ከነዲም ብሏ። ልክ እና መቅደስ ያው ብዙ ምን ያና ብዙ ምን ያንከባከቡም ሲጀምር ምን ከባከቡም የለኝ ሊል ይችላል። ጸጉራን ይያል ጸጉራን ይሻል ጸጉራ። እሺ አሳይ። እሺ ይወት እኔ ጸጉሬ ጸጉርሽን? አዎ ለምን በቃ ጸጉሬን በጣም ነው እንከባከባው። ምን ምን ታረጊበታለሽ? ማረግበት ያው በእንቁላል በአቮካዶ ምናምን ነው ተቀብቼ የምታጠበው እና በቃ እንዲያድግልኝ ብዙ ጥረት አደርጋለሁ። ስለዚህ ጸጉርሽን እንደምትንከባከብ እንቁላልና አቮካዶ ከቤት አስቤዛነት ወደ ጸጉር አልፈዋል ማለት ነው። አሁን አሁን ለነገሩ እንደዛ ሆኗል። እሺ ያሳይልኝ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ
ባለቤትህን ለመጀመሪያ ጊዜ ምን ጋበዝካት ብለን ነበር የጠየቅነው። ምን የሚል መስሻል መቅደስ? ያው ክፍለ ሀገር። ምን ጋበዝካት? ሽሮ ነው ወይም ተጋቢ? ተጋቢ ነው። እሺ በልስቲ አሳይሽል። እኔ እንግዲህ ግልጽ አድርጌ ጠይቄያለሁ አይደለ? በልስቲ ስጦታ ጋበዝካት ነው ብዬ የምጠይቃ ስትመጣ አልኩኝ። ተጋቢ ነው ግን ታስታውሳለህ የጋበዝካት? አዎ። የት ነበረ? መናኸሪያው ፊት ለፊት ሞጣ ነበረ። ያው መጋበዝና ስጦታ መስጠት ይለያያል አይደለ? እኔ ብያለሁ፣ በግልጽ ነው የጠየቅኩት። ረስተህ ሆነው? አረሳውም። ታዲያ ለምን አላል? እንደዛ እንደዚህ ግብዣ ነገር ብዙ አይደለም እውነት ለመናገር። የዛኔ ታዲያ እንዴት ጋበዝካት? የዛኔ የትኬት ልንቆርጥ ጧት ስለወጣ ቁርስ መብላት ስላለብን እዛ ተጠቀምን እንጂ መጋበዝ ፈልጋ አይደለም። ምግብ ቤት ነው የምንበላው። እኔ ይሄንን ነው የምትል ብዬ ስለማስብ ነው። ያቺ በጣም ብርቋ ነች። ያቺ አንገታ ብል የመጀመሪያ አርጋታለች። አዎ እሷ ናት። ያው ስጦታ ሲባል ነው እንጂ። አዎ ሲሚያት። አዎ ቆንጅዬ ናት። ከዚህ ጋር ስትታያለች። እሺ እመቤት ምን ይመስልሻል? ጠብስ ምሳ ብዬስ ራስታዎች ለመጀመሪያ ጊዜ ምን ጋበዝካት ነው ጥያቄ። ቁርጥ ብላለች። ቡና የሚገርምሽ ነገር ከአንዳንድ ነው የመለሰው፣ ከዛ ደግሞ ራሷ የምታፈላውን ቡና ነበር ያለው። ግን ይመስለኛል አንተ ጋብዛሃት ሄድክን አልጠጣችሁም። ብሩን ሰጥተሃት ከፍለህ ያው የምሰራውም ስለሆነ እንግዲህ የምሰራው ስለሆነ ምናልባት እንደዛ ይሁን አይደለ? የመጀመሪያ ስለሆነ እኮ በቃ እኔ ጋር መጀመሪያ ትውውቃችን ቀጥታ ነው የምሳሚ ነይ ቁርጥ ብዬ አልላት። መተዋወቅ አለብህ መጀመሪያ አይደል? ከዛ በኋላ እሷ ቡና እያፈላች ደግሞ ቡና ጠጪ አልኳት። ጠጥተው ነበር ግን አሳሰብሳል። እንዴ ታዲያ ጠጥተሽ ነው የረሳሽው? ረስቼዋለሁ። እሱ ይኸውልሽ ቡና ብሏል። ለማንኛውም እሺ ህይወት፣ መጀመሪያ ስንገናኝ ጾም ስለነበር በየአይነት ነው የበላ ነው ሽሮ። ስለዚህ ሽሮ ያሳይል። ሽሮ እሺ። ወደ ሶስተኛው እና የመጨረሻው ጥያቄ አልፋለሁ። ባለቤትህ የምትወደው ድምፃዊ ወይም ድምፃዊት ማን ናት ብለን ነው ህይወት? አበባ ደሳለኝ። አበባ ደሳለኝ ያሳይል። አስቴራ እሺ። መቅደስ? ፍቅር አዲስ። ፍቅር አዲስ። በልስቲ ምን የሚለው ዘፈን ነው ግን ምትወጁ? እኔ ፍቅር አዲስን ሙሉ ነው ወደዳል። ሁሉን እሱን የጋበሽ? ሙዚቃ እንኳን ብዙም አንተጋጋብዘን አልተገባበዛችሁም። ትሰማላችሁ እሱም ብራት እንሰማለን እንጂ አልጋበዘችኝም ብሏል። እሺ እመቤትስ? እኔ አስቴር አወቀ ነው ሙድ አሳይልኝ እስቲ አስቴራ። ጠይም ዘለግ ያለ የሚለውን ጋብዛኛለች እኮ ብሎኝ ነበር። እሱ ለእኔ ነው። ለምን እሱ ቀይ? እሱም እኔ ነኝ እንግዲህ ለጠይም ማደላው። ስለዚህ አንቺ ለራስሽ ነው ይቀር? ለእኔ ለራሴ። እኔ የሚገርምሽ ነገር ጠይም ዘለግ ያለ የሚለው ለራሴ የምሰማው ሙዚቃ ወይም ለራሴ ነው። ይገባናል፣ ይገባናል። እሺ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። ነጥብ አሳውቃለሁ። በመጀመሪያው ዙር አማረና እመቤት 5 ነጥብ፣ በልስቴና መቅደስ 10 ነጥብ፣ እንደ ሻውና ህይወት 10 ነጥብ። ሁለተኛ ዙር አለ። ሁለተኛው ዙር እያንዳንዱ ጥያቄ 10 10 ነጥብ ነው የሚያሰጠው። ከዛ ደግሞ እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ። ቦነስ ጥያቄ ስንት ነጥብ ነው የሚያሰጠው? 25 ነጥብ። አሁን ባሎችን ወደ ውጭ እንሸኝና ከሚስቶች ጋር ደግሞ ቆይታ እናደርጋለን። እሺ ባሎችን ሸኘን፣ ሚስቶች ከእናንተ ጋር ደግሞ ቆይታ ላደርግ ነው። ከዛ በፊት ግን ከባሎቻችሁ በጣም የምትወዱላቸውን ነገር ደግሞ እስቲ ንገሩኝ። ከአንቺ ልጀምር መቤት። እኔ ወንዳ ወንድነቱና ድፍረቱን እወዳለሁ። ወንዳ ወንድነቱና ድፍረቱ። ለምን እንደዛ አልሽ? ምንም ነገር አልችልም ብሎ እንትን አይልም፣ ይሞክራል ሁሉንም ነገር። ጎበዝ ነው በዛ።
አንቺ ደግሞ በሱን ይወጣሽ አይደል? ይወናል እንግዲህ አሪፍ ነው ወጣ መቅደስ ያው ነው ባህሪው ባህሪው ቀስ ያለ ነው እና ቀስ ያለ ነው ቀስ ማለት ነው። እሺ ህይወትስ? እኔ ጸባዩ ጸባዩ የትኛውን ጸባዩ? ብዙ ጸባይ አለ እኮ በቃ አይናደድም ብናገረው ራሱ አያኮርፍም እና በቃ ወይ ወጥቶ ከዛን ወዲያው እንትን ይላል። ባን ብሩ ስንት ጊዜ ወጥቷል? አረ አይ እኔ በስልኩስ በሶስት አመት ውስጥ ራሱ አይቻለሁ ጸባዩ። በስልኩ ወጥቶ ይገባ ነበር? አይ እንደዛ ሳይ አየሮስቱ ይመለሳል እንዲለቀው ነው። ይሄ ደስ ይላል ግን በጣም። ወደ ጥያቄዎች አልፋለሁ። ወደ ጥያቄዎች ከማለፊ በፊት ግን እናንተ ጋር ቁጭ ብለን እየተያየን አይን ላይ ብንጠያየቅ ምን ይመስላችኋል? አይደል? አንቺ ጋር ሉና አይሻለም? መቅደስ ባልደረባዬ የመሰለሽ መቅዲ መግኒ ተቀታልሽ አይደል? አዎ ተቀታልሽ ተቀታልሽ ትሚመታሰል ነገር አላችሁ ነበር አሁን ራስ እውነት ወደድሻት? እጄ ሰላም ብላት ይሄ በልሻት ትበጪ? አይ ወላላ ታልቀቀኛት። እሺ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትሽ ለመጨረሻ ጊዜ ለራሱ ምን ነበር የገዛው ነው? ጃኬት ታይ ቲሸርትም ገዝቷል። ያው ባንድ ቀን ገዝቷል። ባንድ ቀን ነው ጃኬት እና ቲሸርት ስንሄድ። ስለዚህ ምን ይሁን መልሱ? ያው ጃኬት ቢሆን ጃኬት ይሁን። እሺ ህይወት ቲሸርት ነው የገዛው። ቲሸርት ምን አይነት ነበር? ነጭ ለመስቀል ለታ ነበር። ለመስቀላው? አዎ የዛሬ ወር ወርም ወር ሆኖ አዎ። እንግዲህ የመጀመሪያውን ጥያቄ ጠይቀናል። ስለዚህ ለሁለተኛው ጥያቄ ዝግጁ ናችሁ? አዎ። ደስ ይላል። እሺ ቀሏችኋል ማለት ነው። ዝም ብዬ ሳስበው ጥያቄዎቹ ቀላል ናቸው። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ በንግግሮቹ መሀል በብዛት የሚጠቀመው ቃል ምንድን ነው? የኔ ምሳሌ ልንገራችሁ? እኔ የምጠቀመው እንደ ሀሳብ ከሆናችሁ ልንገራችሁ። ከዛስ እላለሁ። የኔ እንደዛ ነው። የባሎቻችሁ ደግሞ ምን ይሆናል? ስለዚህ እየመጣ ነው መልሶቹን የምሰማው። እዚህ ጋር ልምጣ ደግሞ አሁን ህይወት ጋር። ህይወት ምንድን ነው የሚጠቀመው ቃል? ማ እንዴት ሆነ? እንዴት እንጻፈው? አይደል? ሲጻፍ እንዴት ነው? ከዛስ የኔ ቢጤ ነው። እሺ መቅደስ ምክንያታዊ ነው ማለት ነው። እሺ እመቤት እኔ ምልክ ምናምን ምልክ እኔ ምልክ እንደዛ ምልክ ይላል። እኔ ምልክ እሺ እኔ ምልሽ እንተዋወቃለን ወይ? እሺ ወደ ሶስተኛው እና የመጨረሻው ጥያቄ አልፋለሁ። ባለቤትሽ ከቤተሰቦቹ መካከል ከማን ጋር ነበር ቅድሚያ ያስተዋወቀሽ? እመቤት ከእህቱ ጋር ማን ትባላለች? ትዕግስት ከትጂ ጋር ነው። መቅደል እኔ ሙሎችን አውቃቸዋለሁ። ስለዚህ አውቁሽ ነበር እነሱ ማለት ነው። ሙሉ ቤተሰቡ ልበለው? ሙሉ ቤተሰቡ። እሺ ህይወት እኔም ከእናቱ ከአባቱም ጋር አስተዋውቀኝ። ግን መጀመሪያ አይታ ይዞኝ ሄዳ ወንድሙ ጋር ነው። እሺ ጥያቄዎቻችንን ጨርሰናል። ባሎች ወደ ውስጥ እንጠራና የነሱ ምላሽ ደግሞ እንሰማለን። ባሎች እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። አረፍ አላችሁ? ስለዚህ በቀጥታ ወደ ጥያቄዎቻችን እንግባ። እሺ የመጀመሪያው ጥያቄ ሚስቶችን የጠየቅ ነው። ባለቤትሽ ለመጨረሻ ጊዜ ለራሱ የገዛው ምንድን ነው ብለን ነበረ። እንደሻው ጫማ። እሺ አሳይል። ቲሸርት ላለች ጫማ ብላ። ጫማው ግን መቼ የተገዛው? ከመስቀል በኋላ ነው? ከመስቀል በኋላ ነው። እንዴት ዘለከፍ ወይስ አላሳየሽ? ረስታው ነው። ረስተሽ ነው? አሁን አስታወሽ? ግን አሁን አስታወሽ? እሺ በል እስቲ። ጃኬት። እሺ ምን አይነት ነበር? ያው ሁለት ጃኬቶች ነው የገዛሁኝ፣ አንዷ ነጭ አንዷ ጥቁር። ለምን ነበር የገዛው? ክፍለ ሀገር ለቤተሰብ ልንጠይቅ የፋሲካ ልንሄድ
ميموري فول اسايلني ها منم يتلقلقت انت اند ابراراو نبر ابراراچو امال ماشي سوري سوري من عينك نبر ايه اوري لبسكو لان تواقلن وينو ለሌላ ጉዳይም ነበር አጋጣሚ ነው ለምሳሌ ይው ስላልከኝ አርገህዋል ብዬ ነው አ አገለ መቼ እየተገዛ ሳምንት ይሆናል ሳምንት ሆነ ታሳይብኝ ነው ጃኬት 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 ላይ አለችው ሷ ጃኬቱ መቼ ነበር እየተገዛ ለመጨረሻ ጊዜ ትንሽ ቆይቶ ሱግን ሳምንት እየገዛው ረሳሽ ተዘነጋ አላሳው ወደ ሁለተኛው ጥያቄ አልፋለሁ ባለቤትሽ በብዛት በንግግሮቹ መሃል የሚጠቀመው ቃል ምንድነው አልኩኝ እኔ ብዙ ጊዜ እና ከዛስ ስላሉ ስለዚህ የናንተ ምንድነው ከበልስቲል ጀምር አይ እንግዲህ ነው ማለት አይ እንግዲህ አዎ እሺ አሳይልኝ ነው ማለት ምንድነው ያልኩ መክንያቱ ውይ ይራራቃል አይገርምሽ አሁን አስታውሽ ግን አይ እንግዲህ ሲልሽ ያ እሺ አማር ባይ ዘ ወይ እ ባይ ዘ ወይ ባይ ዘ ይላል አንዳንድ ሰው ባይ ዘ ወይ ሻሳይል ምንድነው ግን እኔ ምልክ እኔ ምል እሺ ትላለ ይሁን አላ ታዲያ ባይ ዘ ይክት መጣች ትላለ እሱ ደሞ እሱም ተጨማሪ ነው ሰዓት አለው ባይ ዘ ወይ ስንት ሰዓት ላይ ነው ባይ ዘ ወይ ከመሸ ነው ከነጋ 12 ሰዓት በኋላ ባይ ዘ ወይ አለ ባይ ዘ ወይ አለ እሺ እሺ እንደሻስ እኔ ምላት ከዛስ ይመስል ከዚያስ እሺ ከዚያስ ከዚያስ ወዲያ እሺ አሳይልኝ ይሁን እስቲ ከዛ ወደ መጨረሻው ጥያቄ አልፋለሁ ባለቤትሽ ከቤተሰቦቹ መካከል ከማን ጋር ነው በቅድሚያ ያስተዋወቀሽ ብለን ነበር የጠየቅነው እንደሻ ምን ብላት መልሳለች ኮንድም ወንድም ይባላል ዮሴፍ ወንድም ዮሴፍሽ ሳይል ከወንድም ጋር እሺ በልስቲ ያው የኛ እንኳን አሻሚ ነው ለዚህ ጥያቄ ሁሉም ቤተሰቦች ታውቃቸዋለች እሱ ስለዚህ መልሱ ምን ይሆን በቃ ሁሉንም ታውቃቸዋለች እሺ አሳይል አማራ ከእቴ ጋር ነው ከተላለፈት ማን ትባላለህ ትግስት ትግስት ከቲጂ ጋር ነው እሺ አሳይል ነጥብ ስላመጣችሁ ወንስ ጥያቄን ጠይቃለን ባለቤትሽ ቁመቱ ስንት ነው ሜትር 50 ሜትር 50 እሺ ባልጋሎ ከተሽ ነው አይ አለከው እንደገምት ነው እንጂ እሺ ሜትር 50 እሺ እመቤት ሜትር ከ 55 ከ 55 እሺ ወይስ 72 ሜትር ከ 72 እሺ ስለዚህ አሁን ከተመለሱት መልሶች ውስጥ ትክክል እንኳን ባይመጣ የቀረበውን ቁጥር ነው ምን ይዘው ትክክል ኤግዛክትሊ እንኳን ባይገኝ የቀረበውን ቁጥር ነው እንዳሸናፊ ምን ቁጥሩ ማለት ነው ስለዚህ ባሎችን እንጥራቸውና የነሱ ምላሽ ደግሞ እንሰማለን ጥያቄዎቻችንን ጨርሰናል እኩል ነጥብ ስላመጣችሁ ቦነስ ጥያቄ ጠይቀናል ስለዚህ ባሎች ዝግጁ ናችሁ ለመመለስ እሺ ጥያቄያችን ምንድነው ባለቤትሽ ቁመቱ ስንት ነው ብለን ነበር የጠየቅነው ስንት ምትል ይመስላችኋል በልስቲ ካንተ ነው የምጀምረው ሜትር ከ64 ከ64 እሺ አማረ ሜትር 75 ሜትር ከ75 እሺ እንደሽ ሜትር ከ70 እሺ እሺ ጥያቄዎቻችንን ጨርሰናል አሳዩልን መልሶቻችሁ ነው
ስለዚህ ሚስቶችን እንዴት ያቂስ እንደይቃቸው ምን ብለን ነበር የቀረበው ቁጥር ነው አሸናፊ ምን አረጋው ነበልስቲና አማረ በጣም ተራራቃቸዋል በቁጥሩ እንደሻው የቀረበው ቁጥር የሱ ስለሆነ የዛሬው እንተዋወቃለን ወይ አሸናፊዎቻችን እንደሻውና ህይወት ይሆናሉ ማለት ነው 7696 ኤን ይያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል ስለዚህ በሁለተኛው ዙር ነጥባችሁ የነበረው አማረና መቤት 15 ነጥብ በልስቴና መቅደስ 30 ነጥብ እንደሻውና ህይወት 30 ነጥብ ነበር እኩል ነጥብ ስላመጣችሁ ግን ቦነስ ጥያቄ ሁላችሁም ናችሁ ተጠየቃችሁ ቦነስ ጥያቄ ደግሞ 25 ነጥብ ነው የሚያሰጠው ስለዚህ የዛሬው ቦነሱን ጥያቄ ደግሞ የመለሱልን እንደሻውና ህይወት ናቸው 55 ነጥብ አግኝተዋል ማለት ነው ስለዚህ የዛሬው ተወቀለም ያሸናፊዎቻችን እንደሻውና ህይወት 15000 ብር ተሸላሚዎች ናቸው በልስቴና መቅደስ እንዲሁም ደግሞ አማረና እመቤት ዝምብላችሁ አይደለም ትሄዱት በጣም ተወዳጅ የሆነውን እንተዋወቃለን ወይ ከኛን ቸርታችንን ይዛችሁ ለምትሄዱት እያያችሁት እንግዲህ በደንብ አስተዋውሱናላችሁ